سماي بنشولا يتكفت يهون إخيابرو يسماين مسكوت بالكفت الله شو يالك أنتينهنا بقولو مكت أجابة هو تاجو بزمان أجو يميقول الله شو نعكر أينور جيتهاوي النزي بركة وشمت ألو ياغنيو أشوام تبلون ده تصافة يا أنت بركة ياغنيا شو جيتهاوي يا أنت سلام يا أنت رفت ياغنيا شو أملاك إنما داني تهوي هنا إثنين يميا باروسا يهون أنتين يمكتلو نعكرين يميا أسفل لقاشو هلو النرسون يمكتل يهون جيتهاوي زمان أجو بزي يهون أهون زاريت وادمو جيتهاوي ستاس تمرن أتاجان ستاس أيين لباش الله أنت سلا تكفت النبارك هالن سلا متاس تمرن النبارك هالن آمين بلن تك أبلنال يخزيابيرن سأجان نا جيتها خزيابير هوي يخزيابير باريا يمي أمت أون جيتها خزيابير أملاك إن نام داني تهوي ويلكم بلن تك أبلنال كباتون تك أبلنال ما نتون تك أبلنال يالن ملك تك أبلنال خزيابيرو بزي سلا من نسرة لكبري سلا من هون النام سجن هالن بجيتها بيسوس كريستوس آمين እግዚአብሔር ያሰበውን ነገር ለማድረግ እግዚአብሔር ያሰበውን ነገር በህይወታችን ላይ እንዲሆን እግዚአብሔር በልባቸው ያስቀመጣውን እንደ መሪ እንደ ፓስተር ነው የነገሩን ያለው እንግዲህ እንደ አዲስ ብዙዎቻችሁ በአገልግሎት ውስጥ የኖራችሁ ሰዎች ናችሁ አገልግሎቱ ለምላይ ያላችሁ ሰዎች አላችሁ ያገለግላችሁ ያላችሁ ሰዎች አላችሁ አንዳንዶቻችሁም በውስጣችሁ ለማገልገል ያሰባችሁ እየፈለጋችሁ እንዴት አርጋችሁ ማገልገል እንደምትችሉ ወይም እንዴት አርጋችሁ ያገልግሎት በር ተከፍቶ በህይወታችሁ እና ጌታ በውስጣችሁ ያስቀመጠው ነገር እንዴት ማገልገል እንደምትችሉ ጥያቄ ሊኖራችሁ ይችላል ብዬ ገምታለሁ። ቤተክርስቲያን ውስጥ እንግዲህ ስንኖር የተለያዩ አገልግሎቶች እንዳሉ ሁሉ እኔ በጣም አዲስ ማጣቁትን ነገር አልነግራችሁ ነገር ግን መሰረታዊ የሆኑ ነገሮች እግዚአብሔር ቤት ስናገለግል ያሉትን እንደ እግዚአብሔር ቃል የሆኑትም አንዳንዶቹን ደግሞ እኔ ብዙ ጊዜ ያው የመጽሐፍ ቅዱስ የጳውሎስ ብዙ ነገር ሲነግረን ከራሱ ህይወት ተሞክሮ ያወጣ ነው ምን እንደሆነ ምን እንደደረሰበት በምን እንዳለፈ ምን እነዚህ ነገሮች ሁሉ የሚናገርበት ምክንያት ስላለው ነው እና እኔ መለስ ብዬ አንዳንድ ነገሮች ባገልግሎት ዘመን ባለፈ አንድ ፍራይዴ ነው ሳስተምር ተናግሬ ያለው በኔ በህይወት ጆርኒ ይሄ አራተኛ ቸርቼ ነው እና ምን ያዞራል እንዳትሉኝ ጥሬ ስለሆነ ነው መዞር ጥሬ ስለሆነ እና በነዚህ አራቱም ደግሞ አራት ከተሞች ናቸው አንደኛው ያው መነሻችን የታወቀ ነው እንግዲህ አጋጣሚ ሆኖ አይመስለኝም ግን በእግዚአብሔር ፈቃድ ደግሞ ጋሻ ለሙና እኔ ከአንድ ቸርች ነው የተነሳ ነው እና ብዙ በመሃል ብዙ ጋፕ አለ በርግጥ ጋሻ ለሙ ህብረት ቃለ ህይወት በሚያገለግልበት ጊዜ እኔ ማላቆም አልደረስኩም በዛ ጊዜ ሱዚ ያለ ከዚ ተመልሶ ሲመጣ ነው እኔ እዛ አገልጋሁኝ ያገኘኝና ከዛ እንደገና ደግሞ ካሊፎርኒያ መጣው ካሊፎርኒያ ትንሽ አመት ነው ያገለገልኩት ከዛ እንደገና ናሽቪል ገብቼ ናሽቪል ነው ብዙ አመት ይኖር ነው እንግዲህ ወደ ዳላስ መተናል አይ ሆፕ ይሄ መጨረሻው ጆርኒ ነው ከዚ ነው መነጠቀው በያስባለሁ ወደ ሌላ አይነት ቀኝ እንደሆነ አላቀም አንድ ዘመን ላይ በልቤ እኔ ቤተሰብ ባይኖረኝ አረብ ሀገር እገባለሁ ያልኩ እንደውም ፍቅሬን አስፈራራ ነበር ፍቅሬን በኋላ ተስማምታ አብረን እንገባለን ብላይ ነበር እንግዲህ እሱን አላቀም ጌታ ነው የሚያቀው ግን በአጠቃላይ አንድ ነገር ይሄንን ነገር ስንነጋገር በቀደም እንዳልኩት እንደ ቤተሰብ ሆነን እንድንማማር ፈልጋለሁ ማለት የእግዚአብሔርን ቤት ስለማገልገል ለእግዚአብሔር ቤት ቅድም ፓስተር ስጢፋኖስ በጣም ዋና ዋና ነገር ያነሳ ይናገር ነበርና እንግዲህ ሞፈሩን የሰጡኝ ለኔ ነው እንዳርስ ማለት ነው ሚታረስ መሬት ሳይሆን የምትታረሱት እናንተ ናችሁ እግዚአብሔር ቃል እንደዛ ይላል ስለዚህ እግዚአብሔር ይባረክ አሜን ሁሉ ጊዜ በህይወታችሁ አንድ ጥያቄ ጠይቁ
من أرجينا وده جيتا ميدا ولاجو من أرجينا بجيتا فيت سكوم من أرجينا بجيتا فيت من أرك كله بيجينا ميدا ولاجو إيه بتأم وسان تياك إيه مسلين يا إخبار بيتوس سننور بتأم ألا قبلنا من ناتشونا غروتشالو أقول غلط من دناو نزين نزين أقول كذي إن ده تمرتوس دناو من ناويالو نا لما نشأ ساب إيه من ناقر بتوانا ساب ساهم قنت مرتون سجمر إن ده عند بيكتشر مجمر على سايا تشونا كذا بوهلا وده ديتال سابو قبلو قن بخزابير بيتوس سننور قدمن دالخواچو سوچ اخزابير بيتوس لما گلگل يتلايا يسميتوس يگبالو ككتما كتما يلايال كاغر اغر يلايال ك ك ك كزمن زمن يلايال ايا اغلغلوت بجمرنبت گيزي نبرو چالنجوچ اغلغلوت بجمرنبت گيزي ينبرو يا اغلغلوت فقرنا بيتكريستيان راسو ينبرچبت دباب يلايال اهون كاللنبت اهون كمننوربت كتما اهون كاللنبت ያንዳንዳችን አሁን ደሞ ቀደም ፓስተር ሲናገር እንደነበረው ከመድረ በዳ የተረፈው ህዝብ ሞገስን አገኘላል ኤርሚያስ 32 ላይ እና ይሄ ከኮቪድ ይሄ ከመከራ ይሄ ከተለያየ ሰልፍ ጦርነት ውስጥ የተረፈን ሰዎች ስለሆነ አሁን ደግሞ እንደገና በአዲስ መንገድ የእግዚአብሔርን ነገር ለማድረግ ስለተነሳን ማለት ነው ስለዚህ የያንዳንዳችን ውስጥ ያለውን ስሜት እንዴት እንደሆነ ባላቅ ነገር ግን እንደ መግቢያ አርጌ ልንገራችሁ ብዙ ጊዜ ብዙዎቻችን አንዳንዶቻችን የማገልገል ዕውቀቱ ስለሌለን ወይም ራሴን ላገልግሎት ብቁ አይደለሁም የሚል ማንነትና ስሜት የሚሰማን ሰዎች ልንኖር እንችላለን። ከዚህ የተነሳ መነሳሳቱ የለንም። ቀደም እንዳልኩት አንዳንዶቻችን በእግዚአብሔር ቤት ውስጥ ደግሞ ምን እንደምናገለግል እንዴት እንደምናገለግል በሩ ወይም ደግሞ ሜኑን አላየ ነው menu menu you know restaurant gana sigebu mindinu mtayikut eh menu no ara min endemtbelu min lemeblat endefellegachu selezi ahun ehe timirtna qedim gashalmu siyasayene yenebaro neger menu no minasayachu keza nante martachu mazazem arala very simple but I'm complicated arala ወደ ትምርቱ ሙሉ ሐሳብ ሲገባ ማነሳቸው ሐሳቦች አሉ ግን ከዚህ የተነሳ አንዳንዶቻችን በዲስካሬጅመንት በጠላት ጦርነትና ሰልፍ ውስጣችን ያለውን ጸጋ ውስጣችን ያለውን ያወቀን ምን ማገልገል እንዳለብን ምን ውስጣችን እንዳለ ያወቀን በተለያዩ ተጽኖዎች ደግሞ አገልግሎታችንን ቁጭ ያደረግን ሰዎች ልንኖር እንችላለን አንዳንዶቻችን ደሞ አድርግብን እንጂ ምንም ግድም አይሰጠንም ሰዎች ስለ አገልግሎት ሲባል ሊኖር ይችላል ብዬ ገምታለሁ እናንተ ናችሁ ማለት ሳይሆን ለጠቅላላው ዕቀት ነው የምናገረው ስለዚህ በተለያየ አይነት መልክ ስለሚኖር ይሄንን እንደ ስዕል ላሳያችሁ ምፈልጋው ቶሎ ብለን ከጊዜው አንጻር ሀገም ምራፍ አንድን ከፍተን እናያለን ብዙ ምራፍ የለውም ሁለት ምራፍ ነው ይሄ ትምርቴ ዋናው ሐሳብ አይደለም ግን ስዕሉን እኔና በሚቀጥሉት ሳምንታቶች ስንማር ይሄንን ፒክቸር በውስጣችን እንድናስቀምጥ ፈልጋለሁ ያገይ መጽሐፍ የሚለን ነገር አለ ይሄ ሀገይ ላይ ብዙ ታሪኩን አላውራም ግን ከኔ ጋር አብረን እንየው አንዴ እናንብበው ዳርዮስ በነገሰ በሁለተኛው አመት በስድስተኛው ወር የመጀመሪያው ቀን እግዚአብሔር ቃል በነብዩ በሐጌ በኩል ወደ ይሁዳ ገዢ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ሊቀ ካህኑ ወደ ኢዮሴቅ ወደ ኢያሱ እንዲህ ሲል መጣ እግዚአብሔር ጸባውት እንዲህ ይላል ይህ ህዝብ እግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል የድሮ ትርጉም ምንድን ነው የሚለው አልደረሰም እግዚአብሔር ቃል በነብዩ በሐጌ በኩል እንዲህ ሲል መጣ ይቤት የኔ ቤት ወይም ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶች ውስጥ ለመኖር ጊዜው ነውን? ከጎናችሁ ያለውን ሰው ጊዜው ነውን በሉልኝ። ድገሙና በሉልኝ። አዎ
ይሄ ጊዜው ነው የሚለውን ጥያቄ ሰውየውን ስትጠይቁት ይገባዋል ብዬ ስለማስብ ነው። የኔ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነው። እግዚአብሔር የሚጠይቀው የፈረሰ ነገር አለ ይላል ነው አይደል? እኔ ጋር ናችሁ? የፈረሰ ነገር አለ። ቤቴ ውስጥ የፈረሱ ብዙ ነገሮች አሉ። እነዚህን የሚሰራልኝ ሰው የለም። እናንተ በመወቀ በአማራ ቤታችሁ ውስጥ ስላላችሁ የኔ ቤት ግድ አልሰጣችሁም ነው መልክቱ አይደለም? ኦኬ። አሁን እኔ ወደ አፕሊኬሽን አልመጣሁም፣ እንድናነበው ነው እንፈልጋለሁ። ቁጥር 5 ላይ ተመለሱልኝ። ስለዚህም እግዚአብሔር ጸባውት እንዲህ ይላል፣ እስቲ የሰራችሁትን አስቡ። ስዕል እንድናይ ነው የፈለግኩት። ብዙ ዘራችሁ፣ ነገር ግን ያጨዳችሁ ጥቂት ነው። በላችሁ ግን አልጠገባችሁም፣ ጠጣችሁ ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም፣ ደሞዝ ተቀበላችሁ፣ ነገር ግን በቀዳዳ ኮረጆ የማስቀመጥ ያህል ነው። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ የሰራችሁትን ደግሞ ያሳስበናል። ለሁለተኛ ጊዜ ምን በሉ? አስቡ። ወደ ተራራ ውጡ፣ እንጨት ቁረጡ፣ ቤት ምኔን ስሩ። እስቲ አንድ ላይ ሁላችን ቤቴን ስሩ በሉ አንዴ፣ ፕሊስ ልስማችሁ፣ በሉት አንዴ። አሜን። እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ጮክ በሉና በሉ ታዟቸው። እግዚአብሔር ምን ይላል? እግዚአብሔር ጸባዖት እንዲህ ይላል፣ እስቲ የሰራችሁትን አስቡ፣ ወደ ተራራ ውጡ፣ እንጨት አምጡ፣ ቤቴን ስሩ፣ እኔም በርዚ ደስ ይለኛል እከብርበትም አለሁ ይላል እግዚአብሔር። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያገባችሁትንም እኔ እፍ አልኩበት፣ ይህ የሆነው ለምን ይመስላችኋል ብሎ መልስ ይሰጣል። የእኔ ቤት ፈርሶ እያለ ሁላችሁም የራሳችሁን ቤት ለመስራት ምን ስለምትሉ ነው? ስለምትሮጡ ነው። ከጎናችሁ ያለውን ሰው ፕሊስ፣ ፓስተር ስቲቭ ቅድም እንዳለው አይኑን ይውልኝና ዛሬ ሩጫዬን አስተካክላለሁ በሉት። ከማ በሉት፣ ዛሬ ሩጫዬን አስተካክላለሁ በሉት። አሜን። ዛሬ ሩጫችንን እናስተካክል። እናንተ ሩጫችንን እናስተካክል። ብዙ ሮጠናል አይደለም? ለብዙ ነገር ሮጠናል። እውነት አይደል? ይሄ እግዚአብሔር ቃል። እስቲ ይመለከተኛል የሚል ሰው አለ እዚህ ቤት ውስጥ? በጣም ከመጽሐፍ ቅዱስ ክፍሎች አንዱ የእግዚአብሔር ልብ ሲነገር ልቤን ከሚነኩኝ የመጽሐፍ ቅዱስ ሀሳቦች አንዱ ይሄ ነው። አንዴ ላንብበውና እንትኑ ይሄ ዋና ማስተምርበት ሀሳብ አይደለም ብያቸዋለሁ። ስዕሉ እንድታዩ ስለምፈልግ ነው። ይሄ ይህ የሆነው ለምን ይመስላችኋል? የእኔ ቤት ፈርሶ እያለ ሁላችሁም የራሳችሁን ቤት ለመስራት ስለምትሮጡ ነው ይላል። ቁጥር 10 ስለዚህ እናንተም በእናንተ ምክንያት ሰማያት ጠል ከለከሉ ምድርም እያለ ይቀጥላል። ቁጥር 12 ላይ ውረዱልኝ። ከዚህ በኋላ የሰላትያ ልጅ ዘሩባቤል ወደ ሊቀ ካህናቱ የሰዴቅ ልጅ ኢያሱ ከምርኮ የተረፉትን ሕዝብ የአምላካችሁን የእግዚአብሔር ድምፅ የነቢዩንም የሐጌን መልእክት ምን አረጉ? ሰሙ። እስቲ ዛሬ ሰማለሁ በሉ አንዴ በሉ ታይዟችሁ። ዛሬ ሰማለሁ በሉ፣ እግዚአብሔርን እሰማለሁ በሉ። የሐጌን መልእክት ሰሙ፣ አምላካቸው እግዚአብሔር ልኮታልና። ህዝቡም ማንም ፈሩ። አሌሉያ። መቼም ኮንፌሽን ጥሩ ነው። እጆቻችሁን አንሱና ዛሬ በሉ እስቲ የእግዚአብሔርን መልእክት እሰማለሁ፣ እግዚአብሔርንም እፈራለሁ በሉ። ቁጥር 13 ቀጥሎም የእግዚአብሔር መልእክተኛ ሐጌ ይህ የእግዚአብሔር መልእክት ለህዝቡ እንዲህ ሲል ተናገረ፣ እኔ ከእናንተ ጋር ነኝ ይላል እግዚአብሔር።
سلازم إخابير يهودا جي سلطة على زروبا بيل منفس يلك أكاناتون ييسيرك الليج يياسو منفس الناك مركو يترفون هزبلو منفس النساسة أريد فتناتو استيفتن اللين بلو جيت عندذي عربلو يفتن اللين بلو است الناس متى يملكون إخابير بيت لمسرات جمروا يلا الزجيم لمن ملكتون سمو إخابيرن فرو كتر أسرع مست يي يهونة داري سنقص بع أوكي سن نزلوا مرافلة طلع تلو بلو أتشرك في النبي يا تشاله مرافلة بس بعد تنياور بعد تنياور كان إخابير قال بنبي يبغى جب كلن دي سلمتا ليهودا جيل لسالات علي لزروبا بيل ليك أكاناتو لي يسرك لي لياسو كمركو لترفوا مهزبن دي بلا تناجر إنديم بلا أيك أتشو ينم بيت بقدمو كبرو سالة كمكاكلاتشو سالة يا يك مكاكلاتشو ما نال أهونس من مسلو يتياتشو هال يي بفيتاتشو منم اندايدا لا يميكوتر هيدا لمنا إخابير سباوت اندي يلال أهونم أهون كن زروبا بيل هوي برتا ليك أكاناتو مي يسرق لجي ياسو هوي برتا انانتا يمدروز بولو برتو يلال إخابير أني كان نانتا قارنين ينا سرو يلال خلون ميغزا إخزابير قز باوت واتشو قزي يغ باوتن قال ينو منفسين بمكاكلاتشو نورالنا منا تبلو التفرو خلون ميغزا إخزابير سباوتن ديلال بكرب قزين دغنا سماتنا مدرن بارنا يبسون عند قزي منا رقالو اناوت قالو زبو چلون اناوت قالو زبو چاب تلو ودزي يمتال ይህንንም ቤት ማለትም ቤቱን መቅደሱን በምን ሞላው ይላል ሁሉን የሚገዛ እግዚአብሔር ወደ መልእክቴ ከመሄዴ ወይም ወደ ትምርቱ ከመሄዴ በፊት ይህንን ከዛ እዚ ወደ ምራፍ 2 መጨረሻው እናንተ አንብቡት በጣም የሚገርሙ ነገሮች የእግዚአብሔር ቃል ይናገራል እግዚአብሔር መጀመሪያ መልእክቱ ሲጀምር ያስደነግጣል እግዚአብሔር ይህንን የሚላቸው ሁለት ነገር እንደማሳሰቢያ ነው ይሄን እንደ ስል እንድታውሉ ይፈልጋሉ ያልኩት ለዚህ ነው እግዚአብሔር ቆም ብሎ ሲመለከት ሰው ሁሉ የተሯሯጠን ያለው በኑሮው ነገር የተሯሯጠን ያለው ከዛ እግዚአብሔር ምን አለ እስቲ እዩ አለ ምኑ ኪሳችሁ ላይ እፋልኩበት ገንዘባችሁ ላይ እፋልኩበት ነገራችሁ ላይ እፋልኩበት ትሮጣላችሁ አይሞላላችሁም ይሄ አይሆንላችሁም አስተውሉ ብሎ ይዘረዘራቸው እነዚህ ነገር ሁሉ ያደረኩባችሁ በእናንተ ላይ ክፉ አስቤባችሁ ሳይሆን አቴንሽናችሁን ፈልጌ ነው አቴንሽናችሁን ፈልጌ ነው ይሄ የእግዚአብሔር ባህሪ ነው እግዚአብሔር ብዙ ጊዜ በብዙ ነገር سنዋከብ በብዙ ነገር የእግዚአብሔር ነገር ችላ ብለን በራሳችን ነገር سنሆን እንደልጅ ከመያረጋቸው ነገሮች አንዳንድ ነገር ይለቅብንና ያ የሚሆኑት ነገሮች ሁሉ ወደ ማይሆን መንገድ ሲመጡ ሁሉ ጊዜ ፊታችን ወዴት ይዞራል አቴንሽናችን እግዚአብሔር ሌላ መልእክት የለውም ሀጋይ ላይ እግዚአብሔር ባገ የተናገረው አቴንሽናችሁን አጥቻለሁ በሩጫ በመባከን ውስጥ ነው ያላችሁት ከኔ ቤት በላይ ቤታችሁን አክብራችኋል ከኔ ቤት በላይ የናንተ ነገር ነፍሳችሁን የገዛው የናንተ ነገር ነው የሚሆነበት ምክንያት ደግሞ አለ እግዚአብሔር ፈርሷል እኮ ቤቴ እና በፈረሰ ቤት ውስጥ ነው ያላችሁት እኔ በጣም ካስደነገጠኝ ነገር ምንድነው እግዚአብሔር ይሄን እስኪላቸው ድረስ እንደፈረሰ አላስተዋሉም እንዴ ቀደም ፓስተር ስቲፍ ሲናገር በጣም ገርሞኝ ነበር ምናገረው ነገር አያቀምሱ እ ቤት ስትገቡ አልጋው ሳይነጠፍ ኪችን ያለው ዲሹ ሞልቶ ሲንኩ እንዳለ ትራሹ ዝናዛ ጫማ ምናምን ግ ምንድነው ካልሲ ምናምን በየቦታው ብትንትንትንትን ብሎ ቤት ስትገቡ አሁን ከዚ ስትመለሱ ሃሌሉያ ሚል ሰው አለ ጌታ ባረክ ሚል ሰው አለ የለም ምን ብሎ ሃሌሉያ ይበለን ጌታ
بيتون عينا اكزابر انيا كو as if nothing happened اگرو چاچنن اندي يالننو كو بچ آما بكالسي مهال من نالفو اكزابر ميلاو اندنا as a wake up call نقو سلازي نزين اگرو چا درقو تا تنشنا چو لوس دنو The only place Exaber Efesil Huligize Hewat Lisat and Gileat of Idol. The only place Yanantanagar Lat Afa Efel Kutuziganer. The only place Exaber Kazafetrat Jemro Efimil Binello Hewat Lisatan Nagarachin Lamabzat Nagarachin Lamatraf. Encourage Aragacho alone and Etimurtal Jemurku. Encourage Aragacho alone. Exaber attention at Chilene for Lagabat McNathal. ነገሮቻችን እኛ በፈለግነው መንገድ እንዲሄዱ ከፈለግን እኛ ለነገሩ ሳይሆን አቴንሽን መስጠት ያለብን ለእግዚአብሔር ነው አቴንሽን መስጠት ያለብን ለእግዚአብሔር አቴንሽን ስንሰጥ የኛ ነገር የሚሰራ እግዚአብሔር ነው እስቲ ያመነሳው አሜን ይበላይ አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር የማንን ቤት ይሰራል ያንተን ቤት ይሰራል ስዊችን አርግ ዛሬ አራይ ሰማኛለ ስዊች እናርግ ዛሬ እኛ እሱን ቤት እንስራ እሱ እኛን ቤት ይስራ አ እንን አሳብ ካያዛችሁልኝ ፈጠን ብዬ መጀመሪያ ነገር ልንገራችሁ ከነዚህ ሆፕ ተስፋውን አሁን ይሄን ካለ በኋላ በጣም ካስደነቀኝ ነገር ይሄ እንደ ስዕል እንድትይዙት ነው ብያቸዋለሁ የትምርቱ ሐሳብ ዋናው እዚህ ጋር አይደለም ያለው ይሄን እንደ ስዕል እንድንይዘው እግዚአብሔር በዚህ እንዲያስጨርሰን ስለምፈልግ ነው አሜን በዚህ እንዲያስጨርሰን ፈጥነው ሁለት ነገር መልክቱን ሲሰሙ መልክቱን ሲቀበሉ በእግዚአብሔር ፍርሃት ውስጥ ሲሆኑ ኢሚዲየትሊ ታዘዙ ይልና በጣም የሚገርመው ለመስራት ሲነሱ እነዚህ ተስፋዎች ነው መጀመሪያ እግዚአብሔር ያደረገው አንደኛ ምን አላቸው እኔ ከናንተ ጋር ነኝ አለ እኛ ለመስራት ስንነሳ እግዚአብሔር አብሮነት ከኛ ጋር አለ አሜን ሁለተኛው እግዚአብሔር ያላቸው ምንድነው ያገልጋዩን የህዝቡ ልብ ሁሉ ምን አደረገ ይላል አነሳሳ ይላል አነሳሳ ይላል በሶስተኛው ከሁሉ በላይ ሞዳት ነገር ለመስራት ሲነሱ ሶስተኛ እግዚአብሔር ያደረገው ምን አላቸው ማንም ሳይሆን ማን ከናንተ ጋር አለ አለ መንፈስ ከናንተ ጋር አለ የእግዚአብሔር መንፈስ ከኛ ጋር ይሆናል አሜን አሜን አራተኛው እግዚአብሔር ያላቸው ምንድነው በዙሪያችሁ ባለው ነገር ሁሉ ላይ መናወጥን አመጣለው ይላል እግዚአብሔር መናወጥ ሲያመጣ ብዙ ጊዜ ወገኖቼ መናወጥ ያለባቸው ነገር ሲናወጡ ከኛም ላይ መርገፍና ከኛ ህይወትና ከኛ ዙሪያ መወገድ ያለባቸው ነገሮች ይወገዳሉ የማይናወጠው የእግዚአብሔር ነገር ብቻ ከኛ ጋር ይጸናል አሜን ነው በአምስተኛ እዚሁ አሁን ያነበብነው ላይ የእግዚአብሔር ቃል የሚናገረው ምንድነው በቤቴ ምን አመጣለሁ አለ ክብር አመጣለሁ አለ በጣም ደስ የሚለው ደግሞ ምንድነው የሚለን ሌላው እግዚአብሔር የሚለው በሚቀጥለው እናንተ ለመስራት ብትነሱ ከቀድሞ የተሻለ ክብር አለ ይላል አሁን እኔ ተስፋዎቹን ነው ምነግራችሁ ልክ እነዚህ ሰዎች ለመስራት ሲነሱ በነብዩ በኩል የመጣው ተስፋ ይሄንን እግዚአብሔርን ቤት ለመስራት አሁን ይሄንን እንዳለ ከያዝን ወደ ዋናው መልእክት ሄዳለሁ አንደኛ ቆሮንቶስ ላይ ሂዱልኝ ስለ አገልግሎት ስንማር መጀመሪያ አንድ ነገር እንድናይ ስለምፈልግ ባለው ጊዜ ፈጠን ብዬ አንድ ነገር ልናገር ፈልጋለሁ አገልግሎት ምንድነው የሚለው ነገር አንስተን ስንነጋገር አንድ ቃል ቀደም ፓስተር ስቲፍ ሲናገር የነበረውን ቃል ላንሳና ዕብራውያን ላይ ያለው ቃል ቀደም እንዳልኳችሁ ነው በምን ላይ እንደምናገር አያቅም ግን ትክክለኛ ምናገርበትን ሐሳብ ነው ያነሳው እግዚአብሔርን ቅዱሳንን
سلاجل الجلاتشو اسكا هونم سلامتا جلجلو عدل ميلا ابراهيم سدس يادى رجعتن سرا سلاسموم يسعى ياتوتن فكر يرسى زنت من عدلم عمت ان يعدلم عمت ان يعدلم انن تنش جزيوس دنالن جن كزابا فيت عندنجر لبالاتشو اجل جلوت مالت من مالتنا بزيك المسارات اجل جلوت بلن اهون اجل جلوتوس تيالاتشو سووتش علاتشو متاجل جلوس اوتش علاتشو جانا لماجل جلوم تاسبو كازيم بفتم ستاجل جلوين براتشو سووتش علاتشو عدس نجرال نجراتشو بياتشو لجن اهون ينك دم pastor مسيلوين براو اجزابرن اجزابر ادوسانن سلاجل جلاتشو اجزابر ادوسانن سلاجل جلاتشو አሁንም ስለ ትናንትናው ብቻ አይደለም ያወራው አሁንም ስለምታገለግሉ ቸው ያደረጋችሁትን ምን ስራ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ ምን አይደለም አመጸኛ አይደለም አገልግሎት ማለት በዚህ ቃል ለስሙ የምታሳዩትን ፍቅር ለእግዚአብሔር ስም ማለት ነው የምታሳዩትን ፍቅር ቅዱሳንን በማገልገል በስራ መግለጥ ማለት ነው በስራ መግለጥ ማለት ነው ይሄንን ሐሳብ ሰፋ አድርገን እናያለን አገልግሎቴ ምንድነው ብለን ስንል ቀደም የእግዚአብሔር ሰው እንደነገረን ቅዱሳንን በፍቅር ማገልገል ምን ማለት እንደሆነ እናያለን አሁን መጀመሪያ አንደኛ ቆሮንቶስ ምዕራፍ 12 እንሂድና አንደኛ ቆሮንቶስ ምዕራፍ 12 ላይ ያለውን ሐሳብ እንድናይ ፈልጋለሁ አንደኛ ቆሮንቶስ እንግዲህ በትምህርት ደረጃ እንድታዩት የምፈልገው ምንድነው የሚጀምረው ስለ سلا أكال نو سلا أكال يا ورالا أنا بأجر غلوتوست عندي جباي ميستر من دناو بيتا كريستيانوست يعلن سووج يا أكال ميستر كال جبان يا بلتن نت ميستر كال جبان I don't think so أجر غلوت وهم إخبار بيتوس يمنور ميستر بولي جبان البي على السبب مكناتهم متعرف كنوس لا يحارة أبولوس إنن جيزيوس جلاس أياتهم فلقونا جرالا مانم يت مانا تشوم حارة توش سلا أكال عند بولس concerned هونو بزيلك يتناجر سويلا بزيلك يتناجر سويلا عندنا يوم رافع سأقول إفسو لايت سدست مرافع لا أمستو مرافع مش أرشة سدست يوم مرافع يمزجوا مرافع لا التناجروا منجي أمستو مرافع لا سلا أكال يتناجر عندهم لا ميسا درك إنين كفل سات أنا من الكوين واو بولس يا أكالو نجر concerned يهين ناكل concerned أرجوتال يا أكال نجر كال جبان يا بلت النت نجر كال جبان ليت اللون أقل جلوت هذا اللهم إخزابير بيت يمنور مستر الجبان simply الجبان عندنا دون نجر دعم من نجر أشون دنا إيه يا أكال نجر بتأم وصاينه يا أكال نجر زم بلو إيه يا سامنت يولد سامنت أينت መረዳትን ዲኖረን ሳይሆን ጳውሎስ የሚፈልገው ጠልቆ እንዲገባን የሚፈልገው ነገር በሌላው በኩል ደግሞ ለእኔን ያስደስተኝ ነገር ምንድነው something የማናቀው ነገር አምጥቶ አይደለም complicated አድርጎ ይነገረን አካል ራሳችንን ይያየን በእኛነታችን ላይ ነው እየነገረን ያለው እግዚአብሔር በዚህ አካል ላይ ከፈጠራቸው ነገሮች አንዱም ያለ ምክንያት አልተፈጠረም አንዱም ያለ ዓላማ አልተፈጠረም አይገርም አም ግላድ ሐዋርያ ጳውሎስ ቤተክርስቲያንን በአካልና በብልቶች መምሰሉ ይገርማቸዋል አውሽ እኔ እንደው በጣም መንፈሳዊ ላደረገው ፈልጌ ሳይሆን ማውራው ነገር አንዳንዴ ምን እላለሁ እግዚአብሔር ሆይ ይሄ የገባኝን ያክል ሰው ቢገባው እላለሁ አንዳንዴ ማለት የአካልንና የብልት ምስጢር ሐዋርያው የተረዳበት ልክ እናንተ እኮ አንድ ነገር ውስጣችሁ ሲኖር ነው አስሬ ምት ምት ምትጮህ ታረቅ
أنا درو ناشفيل باستر سادر أنا ملكت بتشاسهون عندنا زماري وتشمالو وست إساملك عند مزمور لا أما تاتي ميك أما تبت جزيالك قدم ليدي ستاس ملكينا برون يا باستر مسفن مزمور شيل ماتن أنا غنا مدرك لا صوتا موسيقى نيوتشولو ليلا كي يايزو يا كارلو أما تومولو يا كارلو بقى باستر كذا وتشي ليلا يزمرني يا ميكر ما تشونا كار مشرع ولسشان بزام مزمور نوشان هولو نمت شيء يالك شنو متينو سويوني زمان شرچست honestly كمرينا منا غراتشوالا أنان سوتش باستا مزمور كاسيت تنساوتا مزمورهن كاسيت تاوت بات بلو يالو نيالو يزاني أكل إين ما ورابت من دينو بتلوين عندنا غير وسط أشنن سيجازو هذا لم هو لي سنو بيتشا من ناوراو سنو بيتشا من الناقراو سنو بيتشا من زمراو هاري أبالوس أكالنا بلتي ميبالو نغير هيوتون سلطة قطاترو بيتا كريستيان بيتا ليرا أبالوس إن لقرنطوس بيتا كريستيان زرزرو يتناقرا قرنطوس بيتا كريستيان هلوم نغير على هلوم نغير على هلوم نغير على سلاحو هلوم نغير على هوكاتو على بتبتو على مكافافل على زموت على مينم يلي لنا غريل هلو نغير على بزينيا بكول دغمو ريفايفال على يلسان اجل جلوت على يفوس اجل جلوت على يلي لتا ستوتا ماي جلتين هلو نغير على يقرنطوس متعافكو كميغر مي نغير ميرافوم كونسي جمال Nowhere yet in Botala, Hara Paulus, Badulalam Tabachuyalo in Botel. That's the only place Paulus, Dulan Sabaguay. Zaydik Abachos are Ligar Facho. Eza Gubayano, Memphis Kudus, Bet Agassi Gellet in Oro. Eza Gubayano, sir. Send the Paulus Manalacho, Ya Gubay, Bamakafalandanyan. Metafusi Jemmer, Selamakafal, Asayacholo Bagel Glutra. Paulos manno, Aplosis manno, Kefas manno, yale Paulos hech ozaga. Manno. Ene malachu mendino, selezi Paulos manano, no, e gubaye, e hizb, sila aka ligaba yigabbal. Sila billet ligaba yigabbal. Selezi ande nagar batam, yagabbal, irgita nyahunye no hen timrit sastamir minagrachual. قدم زنبي يارا لام عرات كتما زور يالو يالكواتشو بنزي بوتا اوچلاي اونتن يافريسي فراس لاي يونو من اقراتشو يال يمجمر يو نگر عند اخال لاي يال بلت من نتون ماو قلبت من نو سو من نو عين مونون ماو قلبت افنچا مونون ماو قلبت جورو مونون ماو قلبت የመጀመሪያው ነገር ማንነታችንን ስናቅ ነው ሁሉ ነገር መልካም የሚሆነው አሜን ነው ግልጽ ነው ኦኬ ቶሎ ብለን የዛሬውን ጊዜ ለመጣቀም ቁጥር 12 ምራፍ 12 ከግማሹ ሊጀምር አንድ አካል ብዙ ብልቶች ልና ይጀምራል ቁጥር ምራፍ 12 ቁጥር 12 አካል ብዙ ብልቶች ቢኖሩትም አንድ አካል ነው ነገር ግን ብልቶች ብዙ ቢሆኑም አንድ አካል አንድ ነው ክርስቶስ እንደዚሁ ነው ይለናል አይሁድም ግሪክ ሰዎች ብንሆን ባሪያ ወይም ነጻ ሰዎች ብንሆን እኛ ሁላችን እንደ ወይም አንድ አካል እንድንሆን በአንድ መንፈስ ምን ሆነናል ተጠምቀናል ሁላችንም አንዱ መንፈስ ምን እናረጋለን እንድንጠጣ ምን አርጎ ተሰጥቶናል አካል የተሰራበት ከብዙ ብልቶች እንጂ ከአንድ ብልት አይደለም እግርኔ እጅ ስላልሆንኩ የአካል ክፍል አይደለሁም ቢል ይህም በማለቱ የአካል ክፍል መሆኑ ይቀራልን እያለ ይዘረዝርልናል ቁጥር 18 ላይ ሄዱልኝ እናንተ ቤታችሁ አንብቡትኔ ያለፍኩ ላንብበው ከጊዜ አንጻር ነገር ግን እግዚአብሔር እንደወደደ እያንዳንዱን በየቦታው ምን አርጎታል መድቧል ይላል በየቦታው መድቧል ልብ በሉ መጣበታለሁ ነገር ግን እግዚአብሔር እንደወደደ እያንዳንዱን
በየቦታው መድቧል ሁሉም አንድ ብለት ቢሆን ኖሮ አካል ከት ይገኝ ነበር ይላል ዋ እንግዲህ ብልቶች ብዙ ናቸው አካል ግን ስንት ነው አንድ ነው አይን እጅን አታስፈልገኝም ሊለው አይችልም ራስ እግርን አታስፈልገኝም ሊለው አይችልም እንዲያውም ደካማ የሚመስሉት የአካል ብልቶች እጅግ አስፈላጊ ናቸው አይገርምም እኛ ነን እኮ አንዳንዴ ደካማ ያልናቸው እንጂ እግዚአብሔር ሲፈጥራቸው ደካማ ብሎ አልፈጠራቸው ለምሳሌ ደካማ ከሚባለው ነገር ይሄ አይናችን ላይ ያለው ምንድነው ይባለው ይሄ ቅንድብና የአይናችን ሽፋሽፍ ኤክሴፕት እህቶችን አይመለከትም መሰለኝ ይሄ ነገር the most expensive nagar kemtawutbet andu su sai meslenyal wondochun kalu nda bestega arellem nagar gin awun ihe mindino awun ihe min yisral awun ihe an shifashif miibalo nagar mindino purposeu kayne ibaltal kejoro ibaltal kelela nagar ibaltal benen nalalen ara nezi dekama mi meslu ilal dekama mi meslu lelochin matrat ichalal gin ibalta kibr allachu ilal ደካማ ያደረግናቸው እኛ እንጂ እግዚአብሔር ይሄንን ሲያስቀምጥ ከዚህ በፊት ነግሬያቸው አለ አይደለ እኛ እኔ ወደ ጌታ በመጣውበት ጊዜ አሁን ወደ ጌታ ይሄዳ እንደንድም አለና እሱ በጋሽዳኒ አገልግሎት ዘመን በሪቫይቫሉ ጊዜ ከእውርነትና ከሽባነት ተፈውሶ ትሩ ስቶሪ ሰምታችሁ ትሉን ይችላል እኔ ሜንቶር ካደረጉኝ ሰዎች አንዱ እሱ ነበር እና ጌታ ፈወሰው ከሽባነት ተፈወሰ ከውርነት ተፈወሰ ይሄ አምላክ ከሆነ ወነተኛ አምላክ ከሆነ እሱ እግዚአብሔር ከሆነ ይሄንን ያደረገው ከሰውነቴ ላይ ያለ ጸጉር ሁሉ ይሂድ ብሎ ጸለየ እልም ብሎ ሄደለት ለኮንፈርሜሽን ማለት ነው ሰውየው ኢማጂን አርጉ ቅንድብ የለ ሽባሽፍ የለ ጭንቅላ ጸጉር የለ እንግዲህ ምን እንደሚመስል እኔ አብሬውስ ብዙ አመስለኖር እንዲያይታችሁት ዋው ነው የምትሉት ማለት በቃ ጌታ ሆይ እዚች ላይ ስላስቀመጥካት ነገር አመሰግናለሁ ማለት ትጀምራላችሁ ያልየው ሁሉንም በቦታው መድቦታል ይላል ሁሉንም በቦታው መድቦታል ቶሎ ብዬ አንድ ነገር ላሳያችሁ ለዛሬ በአካል ውስጥ የመሆን ሚስጥር መጀመሪያ በዚህ ርዕስ እንነጋገር በአካል ውስጥ የመሆን ሚስጥር በአካል ውስጥ የመሆን ሚስጥር አንደኛ ብልት በራሱ አካል መሆን አይችልም ቁርጡን ወቅበሉልኝ አንድ ሰው ከጎናችሁ ብልት በራሱ አካል መሆን አይችልም አይቻለም አይሆንም አይን በራሱ አካል መሆን አይችልም እጅ በራሱ አካል መሆን አይችልም ብልት በራሱ አካል መሆን አይችልም ምን ማለት ነው በኋላ ይሄንን ክፍሉን ስታዩት የሚነግረን ነገር አለ ፓስተር አብቴ በራሱ አካል መሆን አይችልም ምንም አይነት ጸጋ ቢለቀቅ ምንም አይነት ቅባት በውስጤ ቢለቀቅ ምንም አይነት እንደምንም አርጎ እግዚአብሔር ቢሰራብኝ ብልት ነኝ አራት ነጥብ ወይ አይን ነኝ ወይ ጆሮ ነኝ ወይ እጅ ነኝ ወይ አፍ ነኝ ወይ አንድ ነገር ነኝ ይሄ መሰረታዊ ለቆሮንቶስ ቤተክርስቲያን ይሄንን እኮ ነው የሚነግራት ያለው የመጀመሪያው ነገር ብልት በራሱ አንደኛ ምን አይደለም እሺ እኔ በራሴ አካል አይደለሁም በሉ ኦኬ ቶሎ ልበል ሁለተኛ የተጠጣነው መንፈስ ወይም የተሰጠን መንፈስ አንድ አካል የሚያደርግ ነው በራሳችን የሚያመናፍሰን አይደለም አረለ ይሄ እኔ እንጂ በእግዚአብሔር ቤት በኖርኩባቸው ዘመናት በሞላ በጣም መቼም አንተ ሞክሮ ሀያቅም ወይ ብትሉኝ የት ይቀራል እሱማ ግን all my life ባገልግሎት ውስጥ የምታዩት ነገር ሰዎች መንፈስ ሲነካቸው
ጸጋ ሲበዛላቸው አንድ እግዚአብሔር ነገር በእነሱ ላይ ተከፍቶ መስራት ሲጀምር ብድግ ብለው አካል ይሆናሉ። ምን ማለት ነው? አሁን እግዚአብሔር ምላስ አርጓቸው ከሆነ አሁን ምላስ እዚህ መድረክ ላይ ቆሞ ብታዩት ምንድነው የምትሉት ነው? ሲጀመር አይሆንም። ግን ምላስ መድረክ ላይ ቆሞ በቃ ምላስ እታዘባለሁ እኔ ራሴንም ጌታ ሆይ በጊዜ ስለጠበከኝ አመሰግናለሁ ብያል። እንደዛ አስቀያሚ መስዬ መድረክ ላይ ከመቆም በቃ የጠጣ ነው ይላል እግዚአብሔር መንፈሱን በቤተክርስቲያን ያወረደው አካል ሊያረግህ ነው። አንዱን ብልት ሊያገነው አይደለም። አንዱን ብልት ጆሮን ትልቅ አፍንጫውን ትልቅ ሊያረጋው አይደለም። እግዚአብሔር ቤት ውስጥ ትልቅ እግዚአብሔር ብቻ ነው። አሜን። እግዚአብሔር ቤት ትልቅ መንፈሱ ብቻ ነው። አሜን። ማንንም ትልቅ የለው። It's just እግዚአብሔር እኔ I love ጳውሎስን ይወደው አንዱ ይሄ ሚስጥር እግዚአብሔር ይክተትብን በውስጣችን። እናንተ በቃ እንዴት እኮ ጤናማ ህይወት እንደሚሰጥ ቶሎ ብዬ ልናገር ከጊዜው አንፃር። ሶስተኛ አካል የብልቶች ጥርቅም ነው። እንደዛ ነው የሚለን አካል እንደ አካልነቱ እንዲቀጥል የያንዳንዱ ብልት ጤናማነት ወይም አብሮነት የማያጠያይቅ ጉዳይ ነው። ሰማችሁኝ እንዳልኩኝ? አካል እንደ አካልነቱ እንዲቀጥል የያንዳንዱ ብልት ጤናማነትና አብሮነት የማያጠያይቅ ነገር ነው። አንድ ሲምፕል ጥያቄ ልጠይቃችሁ። አሁን አንዳችሁ አያድርገውና አይናችሁ ላይ ወፍራም ቡግር ወይም ቡግንጅ whatever ቢወጣ ቸርቻት መጥሙ ሁጣት ለክራይ ያው እንደዚህ ሆናችሁ ይቀራችሁም ስላላችሁ ታቆታላችሁ። ለምን ቢባል አይናችሁ ላይ ቡግንጅ ወጣ አብጧል። ቸርች አልሄድም። እግር እኔ ምን አገባኝ አንተ ላይ ነው የወጣው። እኔን አይመለከተኝም። እኔ ቸርች መሄድ ነው የምፈልገው። አይን ላይ ለምን የውላችሁ? ያንዱ ጤና የሁሉ ጤና ነው። የሰማኝ ሰው አለ? ያንተ ጤናማ ስትሆን ጳውሎስ ማን ነው ዮሐንስ እንደዚህ ይላል ልጆች ሆይ እናንተ በጤና ስትሆኑ ለኔ መልካም ነው አለ። ጳውሎስ ደግሞ ምን አለ ለተሰሎንቄ ሰዎች? እናንተ በጌታ ስትጸኑ እኛ በህይወት እንኖራለን የሚለው ቃል ይገርመኛል። ይሄ እውነት ነው። እንደ አገልጋይ ይሄንን አቃለሁ። አይገርማችሁም? እንደ አገልጋይ ይሄንን አቃለሁ። ለምን በሉኝ። አንዳንድ ጊዜ እኔ እናንተ ቤት መጥቼ እናንተ ከናንተ ጋር ቁጭ ብዬ ቡና ጠጥቼ እንጀራ በልቼ ሌላ ነገር አርጌ ባላቅ እንደ እግዚአብሔር አገልጋይ ግን እረፍት የሚነሳኝ እናንተ ጤና ስታጡ ነው። አብሬያችሁ ስለበላው አይደለም፣ አብሬያችሁ ስለጠጣው አይደለም። የእውነተኛው የአካል መቆም የያንዳንዳችን ጤንነት መጠበቅ አለበት። If you think እናንተ አንድ ነገር ስትሆኑ ቤተክርስቲያን ውስጥ ያሉ ሰዎች ምንም ስሜት ማይሰጣቸው ሰዎች ካሉ እነሱ ራሳቸው እናንተ አይደላችሁም የታመማችሁት፣ እነሱ ናቸው የታመሙት። የብልቶች በጤና መኖር
لمن بسوستنيا درجة بولس من أجر من دينه أكال يبل اللي توش تركم سلخونه عند أكال أكال النتو تطبقه يمينه راو ييان داندو بلت تناسي تطبق نيلا تناسي تطبق ييان دانداچو منفساوي تين النت ييان دانداچو منفساوي هيوت مبارك سلاماتشو سيتطبق دستاتشو سيتطبق هيوتاتشو سيتطبق أنا نقصي، بتأم كمي قرمي نجار أني إنكدي نزيك زابير سويش سلام يا كو كترين قاري تعزن دون علاقم، زابير منفس هي إنترسيشن وين ملجا وين متسألوت منفس بلا إلا بسيودك هي منهم لاند سويت ست عند هناك الله يمكن لا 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 بس لا سويش لاي زابير بهيوتاتشو لاي عند نجار خنول سويش إن دينس ألين دين تقاسي هذاك. ሰዎቹ ከተሸከሙት በላይ እኔ አንዳንዴ እንደላለሁ ሰዎቹን ሳገኛቸው የነሱ ጉዳይ እኔን ያስጨነቀኝ ያከላል አስጨነቃቸው አንዳንዴ በጣም ገረምና ምን ነው ጌታ ይሏል እንዴ እነሱ የተዝናኑ በራሳቸው ጉዳይ ለምን ያካልነት ምስጢር ሲገባ ያካልነት ምን ገባ በሉኝ لندن سووتش لمندن ونزي ميا شك ميسل الناس وبيشك موتي دك قالوا على نجيتا واي نانت دلني وش ناج أنا لما لما متعاركنا لما قانا نارلهم كم درك لاي بلا أنا سووتشم بنفس لاي متعافك دوس من إلال ليك أكانو بدرت ولا يسرائيل نهزم نجد سمت فورك دستك دوساني زي قبال لا I used to do that. Pastor Marek Bajamar Kubat Gize, Beta Christianus alone, Yemenuchi, List Bamulaji, Beta Christian, Bemano, but Sons Rot Bagzavir Fiso, Rikasuniji, Mitch of Batgizinap. Yenit enama, anit enama mono, Nanta Mashakam Sichin. Lenanta Matgat Sichin, Lenanta Menor Sichin. Paulos in the Neakar. أراتنيا تولو لبالنا ليزاريون تولو تناغرين ديش أرسل الله أراتنيا أكال النتخن ببلت النتخ تمكتخ بتكت أكال أيدل لهم بتل أكال النتخن مكادات جلم أكال النتين ببلت النت تمكتر بالتكت ويم أكال عيد لهم بتل أكال النتين ما كانت تكلم باولوس يعلن السنة عين الجنات فلقين أتات فلقين مالت أي تكلم زي كقولنا شو الله زو أتكلم بلت እግራቹ መራመድ ቢያቀተው እ መራመድ ቢያቀተው እጭ እኔ አንተን ስጎትት አልኖርም ወደዛ አስቆርጬ ነው የምሄደው የሚል የለም አረለ እ የሚል የለም መካከላችን አንድ ሰው ምንም መሆን ማያረክ መቀደስ ባይችል እ مس اللي بايتشيل مانبب بايتشيل منم مهون بايتشيل مشاكم ينيا حالا في النتر ده أكال ده أكال باقل قلوت عندان نقزي عندان سويش متو كاك ما تشو بلا يغونن حاطيات كاك ما تشو بلا يغونن ديكام عمتو بلا يتشيل مياسك عمتو سويش عالو በመጀመሪያ ደረጃ እነዚህ ሰዎች ያካልነት ምስጢር ገብቷቸዋልናል ለምን ብልቶች ተባብረው ነው የሚኖሩት ተጋግዘው ነው የሚኖሩት ያንዱ አንዱ ላንዱ ነው የሚኖረው የሰማኝ ሰው አለ አንዱ ላንዱ ነው የሚኖረው አይኑስ ተገፍባውን
ጉድፍ እግሬ አይወጣልኝም የሚያወጣልኝ ማን ነው እጅ ነው የራስ ጉዳይ አይልህም በራስ ክልል ኑር አይልህም የሚያለቅሰው ማን ነው እኔ ፒያሳ አካባቢ ስለሆነ ያገለገልኩትና ይኖርኩ ተዋዲያ ቃል ሰፈሬ የፒያሳ አካባቢ ለማኞች የነቢጤዎች በጣም ያስደስቱኝ ነበር ላንጉጃቸው በጣም በቃ ስልጡን ለማኞች ነበሩ ደግሞ በጣም እንተዋወቃለን በጣም ምን ተዋወቃሉ ሰባ ደረጃን የምታቁ ሰዎች ናዝሬት ስኩል ለፊት ብረታን ባዛ ነው እዛ ጸሎትን ጸልይ አገልግሎት ላይ ስለሚያቆኝ ቀኑ ማርያም ቀን ሆኖ ወደ ማርያም የማርያም ቀን ስለምን ተማርያም ብሎ የሚለምነው ለማኝ ልክ ከሩቅ ሳይ ስለ ጌታ ኢየሱስ ይላል እጁን ይዘረጋል you know ማን ዶንክ ስለሚያቅ ማለት ፈገግ ይያለ ነው እኔ ማ ቢጠራ እንደምሰጥ ያቃል ስለዚህ በጣም ግን አንደኛው በጣም ምን የሚል ልመና ሲለምን ሰማሁት አይነ ስውር ነው እግሬ ተጎዳ እንጂ አይኔ መች ተጎዳ የፍጥረት ዓለሙን ድንጋይ እየነዳለ ደጋግሞችን ይላታል ሲለምን ልበላችሁ ጥቅስ አይደለም እግሬ ተጎዳ እንጂ አይኔ መች ተጎዳ አይነ ስውር ነው ልብ በሉ የፍጥረት ዓለሙን ድንጋይ የነዳለ ኩድቢያ ሰው የከናቱ ማጸን ሲወጣ ይሆናል አይነ ስውር ይሆነው ወይም በስድስት አመቱ ይሆናል አይነ ስውር ይሆነው ሰውየው ግን አይኔ ሳይሆን እግሬ ተጎዳ የሚለው አንዴ ነው አይኑ የጠፋው ኤቭሪዴ ግን ምን ይመታዋል አሁን ኮምፕሌን የሚያወራው ማን ነው እግር እግዚአብሔር ቃል ይሄ ምስጢር ካልገባን ወገኖቼ ይሄ ምስጢር ካልገባን ተውታ አገልግሎት ቸርች የመምጣት ቤተክርስቲያን የመኖር የእግዚአብሔር ህዝብ የመባል ምስጢር አይገባን በቃ ዝም ብሎ ስብስብ ነው የሚሆነው ሰው ለፓርቲ የሚሰበሰባል ለምናምንም ይሄ ዘመን ደግሞ በቃ ነገር የተራከሰበት ዘመን አይደል ያካልነት ምስጢር ያካልነት ምስጢር ካልገባን ስለዚህ እግዚአብሔር ምን ይላል አካልነትን ብልት ነኝ ብለ ተመክተህ ልትክደው አትችልም አምስተኛ ቶሎ በሉ የተፈጠርክበትን ዓላማ ለመፈጸም በአካል ውስጥ መሆንህ ግዴታ ነው የተፈጠርክበትን ዓላማ ለመፈጸም በአካል ውስጥ መሆንህ ግዴታ ነው ነገር ግን እግዚአብሔር እንደወደደ ያንዳንዱን በየቦታው መድቦታል ይላል ቁጥር 18 ስለ አካል ብልቶች ሲናገር ግልጽ ነው ግን ማውራው ነገር እሺ ነገር ግን እግዚአብሔር እንደወደደ ያንዳንዱን በየቦታው መድቦታል ይላል ግዴታ ነው በቃ እኔ እንደ አካል ብልቶቻችን በሞላ አይን የሚባለውን ስም ያገኘው ማን ላይ ሆኖ ነው አቤት አካል ላይ ሆኖ ነው አፍንጫ የሚባለውን ስም ያገኘው ማን ላይ ሆኖ ነው አካል ላይ ሆኖ ነው ጆሮ የሚባለውን ስም ያገኘው ይሄ ጆሮ እዛ ጋር ቢገኝ ድመት ወይ ውሻ አንጠልጥሎ ስጋ አገኘው ብሎ ነው የሚለው አይገርምም አሁን እዚህ ጋር አንድ ትልቅ የበሬ ሽንጥ አምጥቼ እዚህ ጋር እንዲባጋድመው አቤት በሬው ነው የምትሉት የለም እንጂ ቢመጣ ማለት ነው ከት ልታመጣ ይላሉ እኔ ነህ ስለዚህ በጣም እኔ ይሄ ሚስትሪ ይገርመኛል በቃ ስም ይሄንን ስም ፓስተር የሚባለውን ስም ራሱ ያገኘሁት አካል ውስጥ ሆኜ ነው ደስ ሌላ ነገር የለውም ነው የሚለን ይሄን እኮ ክፍል በኋላ ስናየው ወርዶ የዘጋበት ክፍል
የዘጋበት ክፍል ስለ አገልግሎት ነው። አንዳንዶችን ነቢያት፣ አንዳንዶችን ሐዋርያ፣ አንዳንዶችን አስተማሪ ያለን የዘጋው ስለ አካል ስለ ብልት አውርቶ። አካል ባይኖር ይህንን ስም አታገኝም፣ ይህንን ፖዚሽን አታገኝም። አንደኛ እግዚአብሔር God knows every position እግዚአብሔር እኔና እናንተን ሲያስቀምጥ አፍንጫን እዚህ ጋር አላረገው። አሁን አይኑ እዚህ ጋር ሆኖ አንድ ሰው ብናገኘው ምንድነው ምን በኢየሱስ ስም ነው ምንነው? ሶስት አይን ያለው ሰው ብናይ ምንድነው ምን ነው? በቃ እግዚአብሔር ሁለት አይን ነው የሰጠ በልኮ እይ፣ ሁለት ጆሮ ነው የሰጠ አንድ እግዚአብሔር ሰው ምን አለ? እግዚአብሔር ለምን ይመስላችኋል ምላስን በ32 ጥርስ መካከል የፈጠራት ብሏል። አንዳንድ ጊዜ ምላሳችሁ ነክሳችሁ አታውቁ? አንዳንድ ነገር አብስታችኋል ማለት ነው። ዋች አውት፣ እግዚአብሔር ተጠንቀቅ እያለ ይሆነ። ህይወትና ሞት በምላስ እጅ ነው። አንደበቱን የሚያመጡም ጥፋት ያገኘዋል ይላል ሰለሞን። የጻድቅ አንደበት የህይወት ምንጭ ናት ይላል። ጻድቅ ባንደበቱ ብዙዎችን ይመግባል ይላል። እግዚአብሔር አለን ጳውሎስ፣ እግዚአብሔር እያንዳንዱን በትክክለኛ አንድ ዘመን ላይ ፋይንዲንግ ዮር ፕሌስ የሚል አንድ መጽሐፍ አንድ እግዚአብሔር ሰው የጻፈውን አነብ ነበር። እና በጣም የሚገርም ሚስጥር በአገልግሎት ዘመኔ መጀመሪያ ላይ ጌታ ያስተማረኛል። እግዚአብሔር ትክክለኛ ቦታ ነው ያስቀመጠ። በቃ ትክክለኛ። ለምሳሌ አሁን እዚሁ ባሉት እኔ ወርሺፕ የሚመሩትን ሰዎች ቀድም አይተናል አይደል? በቃ ትክክለኛ ቦታ ነው። ለዚህ እኮ ነው እንደዚህ መንፈስ የሚያገኘን። አሁን ከዚህ መካከል ሌሎቻችን እንውጣ ብንባል በረን ልንወጣ እንችላለን። አንዳንዶቻችን ለምን ትክክለኛ ቦታ ላይ ሰዎች ሲቆሙ አሁን ማርዮና ዮሴፍ እዛ ጋር ይቀዳሉ፣ ሳውንድ ሲስተም ይሰራሉ። አኪ ያለ መሰለኝ ፊቱ ብቻ ግማሹ ነው የሚታየኝ። ሁዌቨር እዛ ያሉት ሰዎች በትክክለኛ ቦታ ላይ እግዚአብሔር ስለፈለጋቸው ነው የተቀመጡት። ደሞዝ ስለሚከፈላቸው አይደለም፣ ሌላ ኢንትረስት ጥሟቸው አይደለም የመጡት። ይኸውላችሁ እግዚአብሔር በትክክለኛ ቦታ ላይ ሲያስቀምጥህ ሪዋርዱ የእግዚአብሔር እንጂ አንተ ሪዋርድ ፈልጋ አይደለም። ሪዋርድ ፈልጋ አይደለም። በዘመናችን ሙሉ እግዚአብሔርን ስናገለግል አንዳንድ ነገሮች የተጠነቀቅኩ ነው የምናገረው፣ ምክንያቱም አንዳንድ እኔ የራሴን ፋይል ማውጣት ስለማይመቸኝ ነው። ግን ዋው ላለው እየተራብን አገልግለን እናቃለን፣ እየተጠማን አገልግለን እናቃለን፣ እየተራቆትን አገልግለን እናቃለን፣ ተስፋ እየቆረጥን አገልግለን እናቃለን፣ እየተጨነቀን everything መጽሐፍ ቅዱሱ ጳውሎስ እንዳለው ሁሉ ነገር እየወረደብን አገልግለን እናቃለን። ለምን? ከዛ ቦታ ውጪ ቦታ ስለሌለን። የተፈጠርንበት ቦታና የተፈጠርንበት ዓላማ እሱ ስለሆነ ሌላ ነገር ምንም መሆን ስለማንችል። ኦኬ፣ ሳላቀው ጊዜ ይወዳል። እሺ፣ እዚህ ጋር እንሰብስበውና እንጨርስ። ስንተኛ ነው ያልኳችሁ? አምስተኛው። እዚህ ጋር አላቁመው፣ ገና ከዚህ በኋላ ሌላ መናገር ስላለብኝ። ጳውሎስ ይህንን ነገር ከመጨረሴ በፊት አንድ ነገር ልንገራችሁ። ቁጥር 27 ላይ ያለውን ላንብብና ወደ ታች ያለውን አንብቤ በዚህ ጨርሳለሁ፣ ለዛሬ ማለት ነው። እንግዲህ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ የአካል ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን ውስጥ አንደኛ ሐዋርያትን፣ ሁለተኛ ነቢያትን፣ ሶስተኛ መምህራንን፣ ቀጥሎም ታምራት አድራጊዎችን፣ የፈውስ ስጦታ ያላቸውን፣ ሌሎችን የእርዳታ ስጦታ ያላቸውን፣ የማስተዳደር ስጦታ ያላቸውን እና በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎች መድቧል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ መምህራን ናቸውን? ሁሉስ ታምራት ያደርጋሉን? ሁሉስ የፈውስ ስጦታ አላቸውን? ሁሉስ በልሳን ይናገራሉን?
هلوس يترجو مالونا بلينا اين ميلان مندنا انيا هلو مهونا نيشلم مهوني من نيشلو عندنا غرنا بزي سامنت ودميك اتلونا غر كميري بفيت اكزابير تري ميادر قل مندنا اكزابير منالا اتشو لهاجي بزا زمن لنا بروسوج بيتين شوكبل نابلت بيتين من بلو سرو اكزابير بيتون اندن سارا يا اكال النت ميستر غبتون اني ماني بمن بوتا لاني فلكين من اندهون متفلقين بزي امت اكزابير يميتا يكن اي هين رجت انيو اني نغراتشو الله اكزابير يميتا يكن باقل قلوت زمن بجيتا في تسنهون عين ارجي فتره اي تحلوي جورو ارجي فتره ببيتي وسط سمتا خلوي أفنجا أرغي فتره أشت تحلوي إكزابير لفتران علامة يمن نوربت سفر النابوتا يمن سرا وسرانا يكفتنا ودرجتا يدلم يمن سرابت كامپانيا يدلم يتفترن بطن نگر يمن نوربت سفر هنا يسمعين سؤال That's why منم نگر يادر رغن وستاچن ماي ركاو أنا أم بتايكون لازم سكرني. عندني بالبيت زارير اللهم يزاري سنت أمت سرات إلو موت آتي مفلق. أنا بوست أرجع تاو أنا بكان يو ستة وخلون نجار. ولا تسا وطن ديتنا عند سوي سران دسوي. من اللي لاتشونا عندني لراسي غر ما الله. إخبار باركوثال إخبار كم يسفل لغو بالي عدر قول الله تعالى لالو كين واي لالو عنداني واي كزيوس موت عطفل لغج واي انت اللاغل قليم ملو بيجيسل لقاسو يتفت ربت نگر يانيو عرل لمالكوين لقاسو يتفت ربت نگر ايه من هونو نگر بيت ماس نات ليوني چلال ايگر ما چوم اني هم جزي سلال لك انا قرات شوالو ودفيت يما جمّر أغر قلوت ساقر قل يهير كوت على تاوندو يبالا يسوس ساعت نو سوس عمس ساعت منقر نو بقرهن نو تراراج عفلا يال لغتر تلالك أغل قاوش نبروك بزاق زي نبرو باستر دلو يعني باستر النبرم لدتا بيتكريستيان وندسن ميبال زماري ابراهام املاكي عيساك املاكي ميلو مزمور يصافو وند متاقوت يونا اون ليلا اند وند مال ودا جيتا هيدا انزي ناتشو ليلا مند سو نبر لكونفرنسو يتغابزوت انيكو مياقين سو يلا مل تارا غير كبلوي انزي مياغلغلوت اغلغاوچ غار ابري يونا داس بيت وست ني تطاللن قربتنا كوبا قتل تناطفو غابياچينن يزنال باك باك نغر دابو درق مغبوش منا من يزنال كونفرانسو عند سامنت نبر عند سامنت مولو ماتا ماتا ياغلغلوتن اغلغاوش لا اغري ياطبكو نبر خالسياچونو ماطوي نبر عند سامنت مولو انديني كو اديس ابا اي مال كتما چولل يالكو درويي نبركو اونتين نو منغراچو يالو انكواني جي زادرس جي سو غير ماطب قدم باستر بلونال ودفيت نايو الله يجيتا فكر سينكان من منون الله to this days بهيوتي لاي كل غزي ميباركاي نغرال يكتما شماغليوچ اغلغاوچون سياستواوقو مان بلو ياستواوقني بيليا سلا اجم ياستاطفو يسافات قلج ايلسا بلو ياستواوقني بزا منفسنا يتنساوت anyways تنستن نصلي على من نخلصال جيتا يسوس يباركاچو جو تشاتشين زرقتن بغزابير فيت جيتا هوي هوني الكنجي لهون اللي بالوت بزي ساعات بقى هوني الكنجي لهون اللي يني بيت فرسو الى الجيتا يني بيت فرسو اسا يني بالوت استيزاري